በአብ በወልድ በመንፈስ ቅዱስ አንድ አምላክ ሰላም ለእናንተ ይሁን። አባይ ማፍረቁሎን ነጋን ክርስቶስ እንደገሰኔ ታጣ ዛሬ እግዚአብሔር ወዶና ፈቅዶ አንድ ስፍራ የእግዚአብሔርን ቃል እናያለን። አራዋቀዮ ፍራዋቀዮ ታላቀዮ ታማ ልቢዋቀዮ ደተቆቲኝ ኦሪንላል እግዚአብሔር በአንድም በሌላም ይናገራል። ሰው ግን አስተውል ብላል። ዋቀዮ ከራ አዳገራ ብባችሁ ደንዳ ነሚገሩ ንበት ይችላል። ስለዚህ እግዚአብሔር የሰጠንን ቃል ሰገሌ ዋቀዮ ነው ፍቅል ከማየታችን በፊት ቶኒ ላሊንድ እንጸልያለን። እንካላን እግዚአብሔር ቃሉን እንዲያበራልን ዋቀዮ ከድብሳ ነው ይብሱፍ እግዚአብሔር በቃሉ ውስጥ ነው እንድናገረን ዋቀዮ ድብሳ ከይሰጠከን ድብቀት እግዚአብሔር የቃሉን መገለጥ እንድሰጠን ዋቀዮ ከድብሳ ኢፋዮት ድብሳ ከንፍከን እግዚአብሔር ቃሉን እንዲፈታልን ዋቀዮ ከድብሳ ነው ፊቆ እግዚአብሔር ቃሉን እንዲተረትርልን ዋቀዮ ከድብሳ ነው ፊቆ በቃሉ ውስጥ እግዚአብሔር ክንድና ክብር እንድገለጥ ድብሳ ከይሰጠን ድብዋቀዮ ከይሰጠና ከዋቀዮ እንጸልያለን። እንካራና እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀ የባከኛ ገለን ሲፈታው በዚህ ሰዓትና ጊዜ እግዚአብሔር ሆይ አንተ ብቻ ለፍ ሰዓት ከረከ ሰዓት ድዋን ደበር ፈርጥ ያስተምራቸው ዘንድ መልካሙ መንፈስ ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ ሰጠን። አከበር ሲሱ ተፍርሳ ተጋሪ ከነ ጀለም የከበረ ፈምረ ከሰጋሪ ነፍከ አንተ ብቻ ተናገረን አትድዋን ጎፍታን ትድባር የቃል ደጆችና በሮች በእኛ ላይ ከፈቱ። በልበል ድብ ሰገለ ከቲ ነው ካምባና ነው ያጣው ወገኖች ላይ ተከፈቱ ይሁን ወለ ተቆረጥ ካምባና ነው ያጣው ድንጋዩ ሰለብሎ ተሰበረ ይሁን ለጴና ማን ጀባት ነው ቃይስ ክርስቶስ ጠጣሮ ሰለብሎ ተሰበረ ይሁን ጀቤን ለጥ ጀቤን ለጴና ማራ ካላፈ ያጣው ታላቅነት በኢየሱስ ስም ይገረጥ ውድን ከያሙለት እግዚአብሔር አንተ ብቻ አይለፍ ዋቀየት ድዋሙለት ክብሪን አሳየን ትነከይንት አገርሲ የሰዎች ልብሉ ይከፈት ለጴና ሞታውን ቱካምባና ነው ይንን ቃል የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። ሞኒ ድብ ይከረጋ ወንዲ ከረ ልባቸው ተቀየረ ይሁን ለጴሳኒ ከንጂ ውስጣቸው ተቀየረ ይሁን ከሳኒ ከንገደረም ያጣው ወደምደነቅ ብራኔ ይምጡ ገራይ ከሪክ ሲሳጠርፈን ወደ እግዚአብሔር ምሕረትም እንዲመጡ ጸልያለሁ። ከራራዋ ከየት ተቀርፈን ስራ ሁሉም ነገር ተመስገን ዋንም ድማቀለን ሲል በጌታ በኢየሱስ ስም አጎፍታ ኢየሱስን አሜን። ዛሬ እግዚአብሔርን ቃል የምናየው አረዱብ ዋቀዮ ቀኑ ይላሉ ዘፍጥረት ምዕራፍ 13 ሴራው ማማቆና ቁላጣው ቆን ቁላሳዲ ዘፍጥረት ምዕራፍ 13 ሴራው ማማ ቆቆና ቁላሳዲ ከአንድ እስከ 14 ያለው ነው። ተቆጥንገ ቁራብሪት ሳጂሉ ነው ይላል ጄነሲስ ቻፕተር 13 ቨርስ 1 ትሩ 14 በጌታ በኢየሱስ መጀመሪያ ቃሉን አነባለሁ። ማቀየስ እንደረብየው አቀየም ድብሳ አብርሃምም ከግብጽ ወጣ እርሱና ምስቱ ለርሱ የነበረው ሁሉ ሎጥም ከርሱ ጋር ወደ አዜብ ወጡ። አብርሃምም በከብት በብርና በወርቅ እጅግ በለጠገ ከአዜብ ባደረገው በጉዞም ወደ ቤተል በኩል ሄደ። ያም ስፍራ አስቀድሞ በቤተልና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ ሰራ የሰራበት ነው። በዛም አብርሃም የእግዚአብሔርን ስም ጠራ። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳንም ነበረው። በአንድነትም ይቀመጡ ዘንድ ምድር አልበቃቸውም የነበራቸው እጅግ ነበረና በአንድነት ሊቀመጡ አልቻሉም። የአብርሃምና የሎጥ መንጎች በሚጠብቁት መካከልም ጠብ ሆነ። በዛም ዘመን ከነአናውያንና ፈርዛውያን በዛች ምድር ተቀምጠው ነበር። አብርሃምም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ መካከል በረኞቼና በረኞች መካከል ጠብ እንዳይሆን እለምናለሁ። ምድር ሁሉ በፊቴ አይደለችምን? ከእኔ ትለይ ዘንድ እለምናለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውን አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔርም ሶዶምና ጎሞራን ከማጥፋቱ አስቀድሞ እስከ ዞአር ድረስ እንደ እግዚአብሔር ገነት በግብጽ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። ሎጥም ወደ ምስራቅ ተጓዘ፣ አንዱም ከሌላው እርስ በርሳቸው ተለያዩ። አብርሃምም በከናን ምድር ተቀመጠ፣ ሎጥም በአገሩ ሜዳ ባሉት ከተሞች ተቀመጠ።
እስከ ሶዶምም ድረስ ድንኳን ዘዋወረ። የሶዶም ሰዎች ግን ክፎችና በእግዚአብሔር ፊት እጅግ አጣተኞች ነበሩ። ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ አይኔን አንሳ፣ እናንተ ካለበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያት ምድር ሁሉ ለአንተና ለዘሪ ለዘላለም እሰጣለሁ ይላል። ዛሬ የምናየው ለዚህ መጽሐፍ ቅዱስ የሰጠነው ርዕስ ምንድን ነው? አረከኑ ይላሉ መተድሬን ሰገሌ ቀና ይላሉ ማሊዳ እግዚአብሔር ዋቀዮ ራእይ ሲሰጥ ሙለታ ይሮገ ጥሪ ሲያደርግ ዋመቻ ይሮገ ፈጽመን መለየት ያስፈልጋል። ራወኔ አደበውቃ ከኛ ጋር ተጠራና ከኛ ጋር ተጠራ ከኛ ጋር ተጠሩ አሉ፣ ከኛ ጋርም ያልተጠሩ ሰዎች አሉ። ወጅን ከዋማ ማን ሲራጭ እሱ ደንደው ከነ ጅዋማ ማን ሲራ ጅራ እንጅራ ኦሮሚ ፋንስ ነንዱብሳ ሰገሬንሳ ከሰለ ሴሮሙ ማበቆና ኩር ሰዲ ተቆመ ኩር ፍሪት ይፋም አከስት አብርሃም ብየ ግብጥ ከሳ እንበኤ እንያ ለመናሳ ዋንቀ ቡንድማስ ፍለቴ ብየ ገረመር ጋት ኦሪምበኤ ሎጢሳ ወጅን ኦሪምበኤ አብርሃም ነመ በዳዳ ወሪ ቀበ ቄ ሜቲ ወርቄስ ባየ ቀብቱሬ እንስ ብየ ገረ ምርጋቲ ከኤ አመ ቤተ ሊጠ ደሜ ቤተ ሊፊ አይ ግዱ ለፈድራ ዱንካነሳ ራበቴ ቱሬ ተኮንጌ ሁንስ ለፋ እኒ ዱራ እዱ አርሳቴ ወጀቴ ቱሬ አችትስ መቃዋ ቀዮ ዋመቴ ሎጢን አብርሃም ወጅን ነደሜስ እነደሜሲ ቡሻይ ሳወኒፍ ዱንካን ካን ኦፊሳቲ ቀበቱሬ ቀበኝ ሳኒ ጉያ ጉዳዋን ባየቴፍ ወልብራቡ ፈቹ ሳን ደደብሲሴ ከናፊስ ወደ ወጅን ጅራቹ ላፊ ለፍቸ ሳን ገኤ ገውን ደንደኘ የሮ ሰነት ከናኖታፍ እርዞን ብየ ሰነ እንጅራቱ ቱረኒ ወሪ ወሪ አብርሃም ቴክሰኒፍ ወሪ ወሪ ሎት ቴክሰን ግዱቲ ቆጮሎቱ ቱሬ እንደሳን ደብሱ ሄሩማጀላን እትዶም መተድሬ ሰገሌ ከና ዶከና ዋን የስነ መተድሬንሳ አሪስቱ እንደዚህ ነው የሚለው ተድሬኒ ሰገሌ ከና ጥቀኒኔ ከከሰ እግዚአብሔር ስለየን ዋቀዩ ይሮአደን ባሶ ፈጽመን መለየት አለብን። ራወኔ አደበውቃ ተጀሩታ ያው ስለመለየት ማለት አዳምበው ጀጩኒ አንድ ነገር ከኛ ጋር ከሆነ ወንት ተቆና ዱካተ አብረን አንጓዝም ማለት ነው። ወጅን እንደምኑ ጀጩ አብርሃም በምዕራፍ 12 ላይ እንደተጠራ እግዚአብሔር ቃል ይናገራል። አብርሃም በቆና ኩደ ለመረጥ አከዋቀ ይዋም እንዲበታ እግዚአብሔር ዋቀይ በከዳ እግዚአብሔር በከለዳን በኡር ምድር ጠራው። ዋቀዮ ወራ ከላዳን ከሳቲ ዋሜ አብርሃምን ጠራው። አብርሃም ይዋሜ ከሀገሩ ከዘመዱ ቢየሳ ከሳ ፍረሳ ከሳ እንድለይ ነው እግዚአብሔር ፈለገው። አከነ ደበውቲ ዋቀዮ በርባዴ በዚህ 13 ላይ ግን ስናይ አስብቆና ቁረ ሰዲራት ገሩ ይሮላሉ። አብርሃም ከግብጽ ወጣ ይላል። አብርሃም ብዙ ጊዜ ኳ ያደረገ በኋላ ማለት ነው። አብርሃም ግብጽ ከሳ በየጀ ሎጥም ከርሱ ጋር ወደ አዘብ ወጡ ይላል። ሎጥም ከርሱ ጋር ነበር። ሎጥ ሲሳው ጅንቱሬ ሎጥ የሱ ወንድም ልጅ ነው። ሎጥ ሙጫው ቦሌስ ኢሳቲት ከዛ በኋላ ከአዘብ ባደረገው በጉዞ ወደ ቤተል በኩል ሄዳል። ያም ስፍራ አስቀድሞ በቤተልና በጋይ መካከል ድንኳን ተክሎበት ነበረው። ያም ስፍራ አስቀድሞ መሰው ያሰራበት ነው ይላል።
በዛ ስፍራ እግዚአብሔርን ጠራ ይላል። ቅዱሳንቲ ዋቀዮን ዋሜ ሁልጊዜ አብርሃም ይሮንድ ማብርሃም አብርሃም ከሎጥ ምለየው ምንድነው? አብርሃም ሎጥ ረጋንድ እየሰገዱ ማሊዳ እግዚአብሔርን መስማቱ ነው። ዋቀዮን አጋ የእግዚአብሔርን ስም ጠራል። አቃ ዋቀዮ አማት ሁልጊዜ በእግዚአብሔር ጥሪ የወጡ ሰዎች ሁልጊዜ ማንን ይጠይቃ ማንን ይጠራሉ? ይሮንድ ማ ዋምቻ ዋቀዮቲ ኖርባ የእግዚአብሔርን ስም ጠራሉ። አቃ ዋቀዮ አማት በዚህ ስፍራ ላይ ግን አልተጻፈም። ሎጥ ደግሞ ማን ይጠራል ብላችሁ ታስቡኝ ማለት ነው? አብርሃምን ነው የምጠራው። ሎጥ ደግሞ ጋ እኛዋ ማጀተን ያዱ አብርሃምን ዋዋ ማጀረ ያት አብርሃም ሁልጊዜ እግዚአብሔርን ነው የምጠራው። አብርሃም ሲያውንዳ ዋቀዮዋ እግዚአብሔርን ስም ይጠራል። መካ ዋቀዮዋ እግዚአብሔርን ያመልካል ማለት ነው። ዋቀዮዋ ከፈታቸው ሎጥ ደግሞ ሎጥሞ ሁልጊዜ ያው በዚህ ስራ ላይ አልተጻፈም። አስተራት ግን በረ ፈምኔ ይሮንዱማ አብርሃምን እንደምጠራ ነው። አብርሃም ይዋመጩ እንደ አባት ያያዋል። ከበሳት ትላለት ከሱ ውጭ መኖር አልችልም ብሎ ያስባል። ኢሳደ ሰራ አለ ትላቸው እንደው ጅደ ያ አብርሃምን ይወደው ነበር። አብርሃምን ስንጅ አላተ ትሪ ያው ብዙ ጊዜ ያው የሚወደ ስለሚወደው ነው አብረው ወጡት። ካናፍ ወአንተ ጃለቱ ፎጂን ባን አብርሃምን ተከተለው። አብርሃምን ወርደፈ በይ ከአብርሃም ጋር የነበረው ሎጥ ምላል አብርሃም ወጂን እን ትሪ ሎጥስ ጀ አሁን ችግር የፈጠረው ማለት ነው። ነገርከኝ ከኑን አብርሃም በብርና ወርቅ እጅግ በለጠገ ይላል። አብርሃም ወሪድ አንስ ሳወስ እንዘራው የምንሱም ብቻ እሰድዋምት ሎጥም ሎጥሌ የላምና የበግ መንጋ ድንኳን የምነበረው ይላል። ሎጥሲ ሳዋ ሆላ እዱ ቀወትረጀ አሁን ሀብት በዛ አማጋ ቀበኛኒ ባየት። ስለዚህ ምን ማድረግ ጀመሩ? ጋሳም ቦዴ ማልጎሩ ጀልከባን ቦታ መጣበብ ጀመረ። አሁን አዲፒናተ እንዲፈተ ድስት ነገሮች ሁሉ እንደጀመረ መሄድ አልቻሉም። አከዱራኒ እንታለች ድሮ ብዙ ከብቶች ስላልነበሩ ድራም ኦሪባየን እንትረ ችግር አልነበረም ነበር ረክን እንትረ ያቹ። ከዚህ የተነሳ ከራራን ከንቀይ ሎጥ በሎጥና ሎጢፊ በአብርሃም ሎሌዎች መካከል ትኬ ሎጢፊ ትኬ አብርሃም ግዱት ምን ተከሰተ ይላል። ማልቱ ማሜ ጥል ሎሊስ ምክንያቱም ያው ከከብቶች በበዙበት ቁጥር ሰበም ንሳ ሳዋቱ ባየት ስፍራው ያው ጠባብ ስለሆነ እዶን ሲሞት ይባል የሚሰማሩበት ስፍራ ለፈት ያፈተን የአብርሃም ሎሌዎች ወደች ፈተዩ። ኦኬ እኔ እዚህ ጋር ወስዳለሁ ይላሉ። ትኬን አብርሃም አናስተን ብራዳ አናስተን ጌሳ ጀ ዮግናስ እጭሰ የሎጥ ሎሌዎች ደግሞ ትኬን ሎጥ አይደለም የኛ ነው ይላሉ። ይሄንን እንኮ አናተስ እጭ ፈታዱ ውሃ ጋር ስለርሱ ደግሞ ጋፋ ገረብ ሻይ ደመን ይማ እኔ መጀመሪያ የአብርሃም ሎሌዎች ይሄ መጀመሪያ እኛ ነው የምናደርገው ይላሉ። ትኬን አብርሃም ጀልቀበትኑ ቶባ ፈታ ጀሩን የሎጥ ሎሌዎች ደግሞ በታቃ እንደዚህ ነው የምናገሩት። ትኬን ሎጥ ሲሞከስማ ንድሮ ባባተ ከዛ በኋላ ምን በምንድን ነው ተቋጩት? ሳምቦዴ ማልራ ፍጡ ተጣሉ ወሎለን ወርቆጮለን ጥላቻ መጣውን ሎሌ ይሰጥፈ ይበጥ ድሮ አብሮ የነበሩ ሰዎች ድሮአን ወልዱካና ሞኒትራን ድሮ ተከባብሮ የነበሩ ሰዎች ኦሪ ድሮ አወልከባጃትራን ድሮ እርስ በርሳቸው የሚወዳዱ ሰዎች ወሊ ወሊ ሳኔ ወረጃለ ተንትራ አንዱ አንዱን የሚጠብቅበት አንዱ ሎሌ ሌላውን ሎሌ የሚጠብቅበት የነበረበት ጊዜ ትኬን ተቆ ትኬ ዘ ተቆ ካኔ ጋትሬ። አሁን ግን ምን ተከሰተ? ማገሩ ማልቱ ኡማሜ ጥል ተከሰተ ሎላቱ ኡማሜ። ከዛ በኋላ ይህ ነገር ወደ አብርሃም ደርሳል። ኳናም ቦዴ ወንትኩን አብርሃም ቡኬ ገ ከዛ በኋላ ታምቦዴ አብርሃም ሎጥን አለው። አብርሃምስ ሎጥ ይዳን
እኛ ወንድማማች ነንና ኒዮ ቦሎታ በነና ባንተ መካከል በነና ባንተ መካከል ረኞች ጥል መከሰተለበት ማለት አሎ ቲኬ ኮፍ ቲኬ ግዱቲ ሎሊ ኡማሙን ቀም አብርሃም እንደዚህ አለው አብርሃም አከስቴ አንተ ቀኙን ብትወዝ ነይ ግራውን ወዝዳለው አለ ዮዋቲ ምርገብረቴ አኒ ቢታሪን ፈጣጨ እኔ ግራውን ብትወዝ ደሞ አንተ ቀኙን ትወዝዳለ ያለው ዮነም ቢታፈርጤ ማትጋ ቢታፈረጣት እንጂ ምርገብረታ ሎጥ ምላል ሎጥስ አኑን አንስቶ ወደ ዮርዳኖስ ማዶ ያለውን እጀሳውል ካሰገራ ዮርዳኖስ ኢላለ ውሃ ሞላበት መሆኑን አየ ብያና ከጉደጅ አርክ በቃ እሱ ይሻላል ብሎ አናፍሰናው እየጀደ ሎጥ ጉዞ ጀመረ አደም ሳይገል ተለዩ ማለት ነው አዳም ባንጀቶ ከዛ በኋላ በጣም ምገርማቹ ሎጥ ምረጠበት ስፍራ ሳምቦዴ ባዬ ባስኒ ቡዶኒ ሎጥ ፍላት ሶዶም ጎሞራ ሳይጠፋ በፊት እቱ ሶዶም ጎሞራን ይበድንዱ በጣም ለም ስፍራ ነበር ዶንሶኒ ባዬ ለፈመርጋ ጋር ይጥረ እንደ ማለት ምን ይላል እንደ እግዚአብሔር ገነት ነበር ይላል አካ ገነተ ዋቀየ ትረጃ በጣም ጥሩ ነገር ያለበት ነበር ዋንታ ጋሪን ካንቱሬዳ በጣም የምስብ ቦታ ነበር ባየ ዋና መርከሱ ትረጃቾ በጣም የሚማርክ ቦታ ነበር ዋና መወጂ ትረጃቾ ከዛ ሎጥና አብርሃም በዛው ተለያዩ ሳምቦዲ በቃ ሎጥ ይፈብራም አዳምባ በጣም ምገርማቹ የእግዚአብሔር ሰው ሆኖ ሎጥ ባየዋ ሲነቡ በድን እንኳን የሮረ ነበር በድን እንኳን አብርሃምም ሎጥም ድንኳን ነበራቸው ለነገሩ ነመዋ ቀዮ ተይ አብርሃም ጀቹዳ ድንኳና ከሰትረቹ በጣም ምገርማቹ አብርሃም ባየዋ ሲነቡ ቋሚ ስፍራ አልነበረውም አዶ ዶ ገረፉል ድራቲ ፊ ኤሬ ዋንተ ቀቡቀብ ዶራበታ አንቀወጮ ይዞር ነበር ኒዴ ማጀቾ የአብርሃም ኑሮ የድንኳን ኑሮ ነበር ጅረኛ አብርሃም ጅረኛ ጎዶ ዮኪን ድንኳና ትረጀቾ በጣም ይገርማቹ አምባዬ ሲነብ ከአብርሃም ሎጥ ስለይ ሎጥ የአብርሃም ራይሮ አደበ እግዚአብሔር አብርሃምን አለው ዋቀዩስ አብርሃምን አከስጀል እግዚአብሔር ለአብርሃም መናገር ጀመረ ዋቀዩ አብርሃምን ትድበቹ ጀልቀበ ዱሮ ግርዶሽ ነበር ዱራ እንዳንጋጥረ ሎጥም ይባል ለሚሎት ይጀምር በእግዚአብሔርና በአብርሃም መካከል ምን ነበር ግርዶሽ ነበር ዋቀዩ ቲፊ አብርሃም ግዱማ ትትረ ዳንጋ ትትረ እጭ ሎጥን ይዘው ወጣ ሎጥ ብረቴ ዋነበይ ብዙን ጊዜ እግዚአብሔር ያልጠራቸው ሰዎች የሮባዬ ከዋቀዮ ይዋምነ ጥሩ የለላቸው ሰዎች ዋምጨ ወሪን ቀምነ ጥሩ ያላቸው ሰዎች ያሳድዳሉ ነሞተ ዋምጨ ቀባኒ አብሮ መኖር አይችልም ወጅን ጅራቾ እንደንዳ አብሮ መስራት አይችልም ወጅን ጀጀቾ እንደንዳ አብሮ ወንጌል ማገልገል አይችልም ወጅን ለለቡ እንደንዳ መከባበር አይችልም ወልከባጁ እንደንዳ ከዚህ በኋላ ታምቦዴ በጣም ይገርማቹ ማለት ነው ዋምባዬ ሲነ አጥታ ሎጥ ከአብርሃም ስለይ ካለቲ ድማኒ ሎጥ አብርሃም ራሮ አደቦ የእግዚአብሔር ድምጽ ከአብርሃም የእግዚአብሔር ድምጽ ወደ አብርሃም መጣ ዱቢን ዋቀዮ ገረ አብርሃም ነው እንደዚህ ይመል ከነከስ ጀ አይኔን አንሳ እናንተ ካለበት ስፍራ ወደ ሰመና ወደ ደቡብ ወደ ምስራቅ ተመልከታለሁ እጀከ ካሲ ገራ ቢተከ ምርገከ ኢላለ ሎጥ የራሱ ምርጫ ወስዶ ሄደ ሎጥ ፍለነው ሳፍላ ተደ ሜራ አብርሃም ግን አብርሃም ገሩ ምድረበዳ ውስጥ ቢሆንም ዶና ከሰና ተዩ የማይመች ቢሆንም ደም ጀነና ተእለ ለወንድሙ ስል ኦልበለስ ሳት ይጨ እሱ የሚፈልገውን ቦታ ሰጠው እዶኒ በርባዱ ኒከነፊ ግን አጣው ማለ ትልቁ በረከት ኤቢ ጉዳን ያለበት ስፍራ ሳይሆን ደንጅሩ ተንታይ ኖ ያለበት ስፍራ ሳይሆን ለፈጅርቱ ተንታይ ትልቁ በረከት ለፈጅርቱ ኤፒ ጉዳ ለፈጅርቱ ተንታይ ትልቁ በረከት
ኤቢ ጉዳን አንተ ያለበት ካምፓኒ ሳይሆን ካምፓኒ አትከሰ ጅርቱ ኢቱንታይ ትልቁ በረከት ኤቢ ጉዳን አንተ ያለበት ከተማ ወይ ምድር ሳይሆን ለፈት ጅርቱ ማጋላ ጅርቱ ወካን እዳቺ ትረጅራቱ ቱንታይ ትልቁ በረከት ኤቢ ጉዳን እግዚአብሔር ነው። ኤቢ ጉዳን ዋቀዮ ባለበት ስፍራ ሆነ እዶ ጅርቱ ጅራቴ በማንኛውም ስፍራ ሆነ እድሞ ካሚጅራቴ እግዚአብሔር ካንተ ጋር ከሆነ ዋቀዮ ዮሲንተ የእግዚአብሔር ድምጽ ካንተ ጋር ከሆነ ግቢ ዋቀዮ ዮሲ ወጅንጅራቴ ሁሉ ግዜ ተወርሳለ ይሮንደን ይዳል ምድረ በዳ በመስልም ተፈውና እናፈቃት የማይመች ነገር በመስልም ዋን የሚጀነን እናፈቃት ግዛዊ በመስልም ይሮር አፍሌ ከንፈቃት የእግዚአብሔር በረከት ካንተ ጋር አለ እቢ ዋቀዮ ሲዶካጅራ ክብር ለእግዚአብሔር ይሁን ዋቀዮ ትክልፍናተው እንደ ሰው ሐሳብ አካ ያደነማት ሎጥ ተሻለ ስፍራ ነው ወሰደ ሎጥ ይዶይ ረፎያተ ጭማተ ይፍረተ ድሮ በደርግ ዘመን ለጻራት እንደዛ ያላሉ ምርጥ ምርጡ ለጻራት ያላሉ በደርግ ከሰጥቲ ወን ፍፍ ለማንከ መጮሊት ይጀራ ማጥረ እንደዛ አይነት አባባል ነበር። ዛሬም ይሄ ነገር ሰዎችን አለቀቃቸው ጌቻ ከሲ ድር ቱረጀቻ ሁሉ ግዜ የሆነ ነገር ቢወር ማለት ነው ምርጥ ምርጡ ሰዎች ለራሳቸው ነው የሚወዙት። አረስም ሞታና ነሞኒ ወን ፍፍ ለማው ፍፍረት ድሮ ሻሞ ሆነ ብለው የሆነ ነገር ይለቀቃል ወይ ከረሜላ የሆነ ነገር ይወረወራል ይሻማሉ ጉልበት ያለው እንደምንም ብሎ ይነጥቃል ማለት ነው። ሌላው ከሰው አያገኝም ዋንት ተቆና ደረባተሜ ነሞም ነቀቡት ታለ ፍራታቸው ያው ሰዎች ብዙ ጊዜ እንደዛ አይነት ነገር ያደርጋሉ። እገናምኒ አመሉ መሳሊ ዋን መከናገር ተሽቀዳድመው ይወስዳሉ ወታለ ፍይገፍራት ግን የእግዚአብሔር ሰው ግን ነምኒ ዋቀዮ ገሩ እንደ አብርሃም ነመ አብርሃም እግዚአብሔር ነያ ዋቀዮን ይላል። ትልቁ በረከት ኤቢ ጉዳን ለአብርሃም በረከት ያመጣው አብርሃም ይፍ ኤቢ ከብት ወንድሙ ሎጥ ስለየው ነው እዲ ሎጥ ይያደበይ ዛሬ ሎጥ ካንተ ከተለየ አረስልሌ ጋር ሎጥልሌ እና ስትያደበይ ትባረካለህ ኒህ ኤቢ ፈንተ ያው ቤተ ክርስቲያን ስንወስድ ያው ወልዳ ክርስቲያን አፍረን ሁለት አይነት ሰዎች አሉ። ነሞተ ለማቶጅራ በአብርሃም የሚመሰለው አለ አብርሃም ተከፈከ ፈማነጅሩ በሎጥ የሚመሰለው አለ ሎጥ ትልከ ከፈከ ፈማነጅሩ አንዳንድ ጊዜ ይረተከተ አንዳንድ ወንድሞች ወይ ደሞ ዘመዳቸው ከዘመዳቸው አንዱ ይጣራል ይረተከተ ጥሪ ያለው ቡሉ ተሳኔ ከሳ ከዛ በኋላ ደሞ ተከትሎ ይመጣሉ ማለት ነው። ነሞታ ሳምቦደም ነሞታ ፍራይ ሳኔ ትት ወርደ ቬዴ ማይቸው ለነገሩ ያው ሁሉም በክርስቶስ አንድ ስለሆነ አታው ማለት ነው ምንድን ነው ክርስቶስን ተቆጣ እግዚአብሔር ግን ወቀየ ገሩ አንተ ወንድምን ብለህ ብትመጣም አታው በለሰከ የተናል ፍተለ አንተ ወንድምን ተከትለህ ብትመጣም አትለ በለሰከ ወርደ ፍተናል ኢየሱስ ያገኛል ኢየሱስ ያርገታ ይሄ አዲስ ክዳን ስለሆነ ማለት ነው ከቁ ሐራ ወንተ ታይብጨ ምናልባት አንተ ወንድምን ተከትለህ ልትመጣ ትችላለህ ታሪ ወለሰከ ወርደ ፍተልፍታ እትሽን ተከትለሽ ልትመጣ ይጂ ወለቲከ ለወርደ ፍተልፍታ ምስት ተከትለህ ልትመጣ ትችላለህ አረበናከ ለወርደ ፍተልፍታ ባልን ተከትለሽ ልትመጣ ትችላለሽ አባመናከ ለወርደ ፍተልፍታ ግን ኢየሱስ ያገኝሻል ደሩ ኢየሱስ ያርገታ እግዚአብሔር በመረቱ ባር ጠጋ ስለሆነ ማለት ነው ሰበምንሳ ዋቀ ያራራን ጉዳዋን ተይብጨጫ ግን አንድ ነገር አለ ገርዋን ተተቆጥጀ እግዚአብሔር የመረት ደሃ አይደለም ዋቀዮ አራራቲ አራራሳ ጉዳ እግዚአብሔር በመረቱ ባለጠጋ ነው ይላል ዋቀዮ አራራሳቲን በዳዳ አይደል ሰዎች እርስ በርሳቸው ተከታትለው ቢመጡም እግዚአብሔር ነሞኒዮ ኦሊላ ኦሎ ያገኛቸዋል ነሞኒዮ ኦሎርደፈይና ደበይ ምክንያቱም የሰው ልጅ የጠፋውን ልፈልግ መጣ ይላል ነሞኒዮ ኦሎርደፈይ ደበንዩ ሰበምንሳ ዋቀዮ ነሞተ በደበርባቻ ፍዮአን ተጠይፊ ግን አንዳንድ ጊዜ የሩሲያ ተቆጣጥ ጥሪ እንዳይቀላቀል መጠንቀቅ ያስፈልጋል። ዋምጪ አከወልት እንደበለምኔ ፍቅሮ የገጭም አርባጭሳ የአብርሃምና ሎጥ ምሳሌ ማለት አብርሃም ይፊ ወይን አብርሃም ወይን ሎጥ ወልፈካ ግዜ ምድራዊ ነገር ከሎጥ ጋር ያያዛል ይሮባየ ወንብየ ለፋራ ሎጥ ወጂ ወልቀበቴ እኛም ክርስቲያኖች ሆነን ኑሌ ክርስቲያኖች ታኔ ምድራዊ ፍላጎታችን ብቻ ምንና እሱን የምንፈልግ ከሆነ ወንነብየ ለፋከና ከኖርደብ ነው እናታ እሱ የሎጥ ሐሳብ ነው ኩኒጋያድ መሎጥ
ዓለምን መውደድ ብዬ ለፋጃላችሁ ነው። ዓለምን መውደድ በእግዚአብሔር ዘንድ ጥል ያደርጋል ብዬ ለፋጃላችሁ ነው። ዋቀዮጅን ኦል ነመሎልት ይሳ ሰው መቼም ቢሆን እግዚአብሔር ከእግዚአብሔር ጋር በቦክስ አይገጥምም። የሚልናቴ ዋቀዮጅን ነምኒ ዋቀዮን ከበሉ እንደንደው ማድረግም አይችልም አይታሰብም። አርጎቹስ እንደንደው እያደሙስ ሰው እንዴት ከእግዚአብሔር ጋር ይጣላል? ነምኒ አቀሚ ዋቀዮጅ ወሎላ ባለመታዘዝ ይጣላል። አጀጀሙ ዱራ ነው ወሎላ ዓለምን በመውደድ ከእግዚአብሔር ጋር ይጣላል። ቢየለፋጃላችሁ አይለ ዋቀዮጅ ወሎላ ከዚህ የተነሳ ነው ከነራን ከም ከይደታ ዛሬ አረለ የሎጥ ማነት ይዘን አለሎጥ ባኔ የእግዚአብሔርን መንግስት ማየት አንችልም። ሞቱማ ዋቀዮ ይላሉ እንደንደኙ ሎጥ ማለት በሌላው መንገድ የስጋ ፍላጎት ማለት ነው። ሎጥ የቹኒ አለብራራን ሞይ ያደፎን የቹ ስጋችን ምኞት ይፈልጋል። ፎንከኛ ጥሩ ነገር ይፈልጋል። ፎንከኝ ፈዲ መታሳቲ በርካ እርካታን ይፈልጋል። ወቆና መታሳ በርባድ ሁሉ ግዘ እርካታን ይፈልጋል። የሮውንድ ማረገር ፊ መታሳ በርባድ ለራሱ ብቻ ነው። ኦፊሳ ድዋ ይህ በማንኛውም ሰው ውስጥ አለ። ኩንጋ ነሙ ወከም ከሰደጀ ስለዚህ እንደዚህ አይነት ሐሳብ ይዘን እጋ ከነከና ያዳ ከሲባን የእግዚአብሔር መንግስት መውረስ አንችልም። ሞቱማ ዋቀዳሉን እንደንደኝ ስለዚህ ከሎጥ መለየት አለብን። ቀናፍ ሐለ ሎጥ ያደበው ቀም አብርሃም ከሎጥ ከተለየ በኋላ አብርሃም ሎጥ ራ እርጋ የእግዚአብሔርን ድምጽ ሰማ። ሰገሌ ዋቀዩ ረገ ሁልጊዜ ከስጋ ማንነት ጋር ካለን ሰላም አናገኝም። ኤሮውንድማ ያደፎኒ ከሰና ትራኔ ነገር ከባቹ እንደንደኝ ከስጋ ማንነት እንውጣ። ያደፎኒ ከሳ ኒባን በራሳችን ሐሳብና ማስተዋል አንመራ። ያደው በእና መታገኛ እንደደፍ በእግዚአብሔር መንፈስ ግን እንመራ። ያደው በእና መታገኛ እንደገፈም ገሩ ያደው አቀዮ እንደገፈም ክብር ለእግዚአብሔር ይሁን። አቀዮ ምንፈነታው ቤታችንም በዚህ ላይ ተጨምራለች። እንን የተነጋገር የጌታ ስም የተባረከ ይሁን አሜን። እዚህ ጋር ሁለት ሰዎች በእግዚአብሔር ሐሳብ ውስጥ ሐሳባቸው የእግዚአብሔርን ሐሳብ ጋር የማይስማማና የማይስማማና የሚስማማ ሰዎች ነው መጽሐፍ ቅዱስ የተናገረ ያለ የተጠራና ያልተጠራ ግን የተጠራ ጋር ተከትሎ የሚሄድ ነማ ለማስከ ሰጥቲ ነማ ያደዋ ቀዩ ጆል ፍለቴ ነው ያደዋ ቀዩ ጀን ፍረን ነው ግን ነማ ዋማሚ ፊነማ ዋማሚኒ ወልዱቃቱ ደማን ያርግ ዱበታቸው ለጫፈነ ኩላኒ የተጠራና ያልተጠራ ሰዎች አብሮ ሲሄዱ እናያለን። ዶካና ተሳይ ጪቲ ጉዳኒ ዋቀዮ አብራ ምስጥር አብርሃም ይፊ ሎጥ ግዱቲ ካኡ በአብርሃምና በሎጥ መካከል ያስቀመጠው ወይም ደግሞ የሚያስቀምጠው ዋንቲ ጉዳን እጪቲ ጉዳን አስከተርገኑ አብርሃም ዋቀዮ ወሙሳቲ ትልቁ ነገርና ትልቁ ነገር አብርሃም በእግዚአብሔር መጠራቱ ነው። ሎጥሞ አብርሃሚ ፉዳቴ በውሳ ነዱጋዲም ጀዴ ፉዴደም ሳርግሲ ሳይቶ አብርሃም ደሞ ሎጥን ተቻለ ድም ብሎ ሎጥን ይዞ መሄዱን ያሳያል። ቀሩጉ ያተቆ ማለት ተይ እንዴቹ ሙለታ ከለታታ እንደቀን ግን በአብርሃም ራእይ ላይ ማነቆ ሆነበት አጣ እንቅፋት ሆነበት። እና ግቢ ግቢ ታይታየቹ ለዮኪን ወላሰቱ ታይቹ ምን ሆነ? ከዛ በኋላ ግብ ግብ ተፈጠረ፣ ጥላቻ ተፈጠረ፣ ትግል ተጀመረ። አስረትያ ዳንቀው አንቀምኑ አብርሃም ይፊ ሎጥ ተወሎ ለሚቲ በዚህ ስፍራ ላይ ማስተዋል ያለብን ነገር አብርሃምና ሎጥ አልተጣሉም ነበር። ትኬ ሎጥ ይፊ ትኬ አብርሃምቱ ወሎሊ የአብርሃም ረኞችና የሎጥ ረኞች ተጣሉ። እኙን ገመጭሱ ሎጢ ትኬን ሎጢ ሎጢን ገመጭሱ ትኬን አብርሃም አብርሃምን ገመጭሱ ጀጭ ይህ የሆነው የአብርሃም ሎሌዎች ደግሞ የአብርሃም ረኞች አብርሃምን ለማስደሰት የሎጥ ረኞች ወይም ደግሞ የሎጥ ሎሌዎች ደግሞ ሎጥን ለማስደሰት ነበር። አንዳንድ ጊዜ የእግዚአብሔር ሐሳብና የሰው ሐሳብ እንዲጋጫል ማለት ነው። አንዳንድ ጊዜ ሮቶኮቶኮ
ያደ ዋቀዮ ፊ ያድነማ ኩመከና ኦርኩት አረፍሮተኮ ኦቦሎተኮ ወየጀረከና አሰምነምቲ ዛሬ ወንድሞቼና አይቶቼ ዘመዶቼ ስለነዚህ ሰዎች አንናገርም ሐረማልቶ ማነከኛ ከሳ ሙለተከኛ ከሳ ኦሎላጅራ ዛሬ በቤታችን ውስጥ በራያችን ውስጥ ምን ማን ከማን ጋር የተጣላ ነው በቤተክርስቲያናችን አገራችን ውስጥ ማንና ማን ነው የተጣላ ያለ በአገራች በየከኛ ከሰጥቲ ዮኪኒ ወልዳ ክርስቲያና ከሰጥቲ እኙ ፈኙት ወሎላጅራም እቱ ያደከና እንዶሲዮር በጅበር ባኔ በረከና ከሰሮና ከሰ ኦቦላፊ ኦቦላቱ ወሎላይ ሳንደብቅ ይህንን መናገር ስንፈልግ ወንድማማቾች እየተጣሉ ነው ወይም ደግሞ የትማማቾች እየተጣሉ ነው ወለሉ ረይደ በርፈተኒ ዲዩ ወለጀሳጅ ከመጣላት አልፎ እየተገዳደሉ ነው አንዱ አንዱን እየገደለ ነው አፈኒ ቁላ ከነ ሴና ፍድብ ፈምኔ ሴና ፈሰረቲኑ ነምኔ ስሪ መጥቲቲ ወንትሳ ታጅ ረጀቹራም ቅዱስ መጽሐፍ ዝም ብሎ ለታሪክ አይደለም እየሆነ ያለው ነገርን የነገረን ነው ከነከ አብርሃም ወአምተ ባቴ ጅርታ ከነከሎት እዲ ወርደፍቴ ደንቱ ንጅርታ እንደ አብርሃም ተጠርተ ወጣለ እንደ ሎጥ ደሞ ተከተለ ወጣለ ዛሬም በቤተ ክርስቲያን ውስጥ በማንኛውም ስፍራ ወአምባየ ጉዳ ሲንቦ ከሰጥቲ በጣም ገርማችሁ ነማሙለታ ነማጉዳ የራይ ሰው ትልቅ ሰው አብርሃም ነማኤ ባፋማ አብርሃም ለበረከተ ተጠራ ሰው ዋንማ እንዋሚ አሱ አስከትሎ ወጣው ኮት ጀሬ ፍረኮት ጀሬ ሲንጃል ለጀሬ ነማኮት ጀሬ ካይኖ ኦፊሳ ኦርዶፕሲስ ና ዘመዴ ተከተለኝ አንተ ከኔ ጋር ነው ብሎ አለቅም ብሎ ይዞ ወጣው ወንተ ጉዳና ስትርብ ይዋቀዩን ትርበቱ ለፈቱ ሳንገው ዲደ ትልቅ ነገር በዚህ ስፍራ ላይ የእግዚአብሔር ቃል መናገረው ምድር አልበቃቸው ማለት ሰበምንሳ ቀበኛ ባየቀቡ ሎትኒ ቀባ ቀበኛ ሄዱ ቀባ አብርሃም ቀበኛ ሄዱ ቀባ ምክንያቱም ሁለቱም ሀብታቸው ወይ ደሞ ባልጠግነታቸው ብዙ ስለነበር ነው ብዙ ሀብት ነበራቸው ሁለታቸው ከራራን ከንከ ወለለኒ እየጮ ከዚህ የተነሳ እርስ በርሳቸው ተጣሉ ለፍቲ ሳን ረጅራታን ሳንገው ዲዴቾ እነሱ ምኖርባት ቦታ አልበቃቸውም ነበር ካናፊ ኢዶር ባደቹ አዳምባውን ሳን ረጅራቹ ከዚህ ተነሳ ቦታ መፈለግ መለያየት የግድ አስፈላጊ ሆነ የሮማ ሳቲዩ እንደውም ግዜው ነው ሰባምንሳ አባ ሙለታ ነሚ ጉዳን አብርሃም ምክንያቱም ትልቅ ሰው አብርሃም ኤባፍ ከዋማ ለበረከት ተጠራ ኤባፍስ ከንተው ለበረከት የሚሆን ነመጉዳ ከሲከናት ወንቲ ጉፉታ ኦኩን አትያደገው ሰው እንቅፋት የሚሆነው ሰው መወገድ አለበት ሙለተ ተርከጅራ ኤባ ተርከጅራ ራእይ አለበት ቪዥን አለበት ማለት ነው ኢላሉ ቀባ ማየት አለበት ለኢላሊ ዘነሞጣቁ ቀባ እግዚአብሔር ያሳየው ቦታ ደግሞ መሄድ አለበት ሰገሌ ዋቀዮስ ነገው ቀባ የእግዚአብሔር ድምጽ መስማት አለበት ሲያይዱ ገሩ ማለጋጥሩ ብዙን ጊዜ ግን ምን ሰማ ነበር ቲኬሎቲፍ ቲኬያሳት ወለሉ ደጋ ወጨ ደጋ ፊሮንዴቹ ወጨሎ ደጋ ታንም ሰማው ጥሉም ሰማው የአብርሃምና የሎጥ ረኞች ጥላቸውን ነው ሁሉም ሰማው ቦሻምብረ የሮጋን መርገብረ የሮጋን ማለክ አከምት ነከው ወለለን ኢሰከነ ፍደኒ ገባሳ ፍደኒ ፈገልገልገል ሁሉ ጊዜ ውሃ ጋ ሲዱ ከፍቶቻቸውን ውሃ ሲያጠጧቸው ወይ ደሞ ሲሰማሩ ከፍቶቹ ሲሰማሩ ሁሉ ግዜ ስለጥላቻ ነው ስለጥላቻ ሪፖርት ወደ አብርሃም ይዘው ይመጣሉ አብርሃም ነምኒ ሙለታ ነምኒ ሰገለ ዋቀዩ ለገውቀው ማል ለገውትከ ዋሉ ለይሰረ ገውትከ እቱ አብርሃም ባለራይ የእግዚአብሔር ድምጽ መስማት አለበት ሁሉ ግዜ ስለጥላቻ እንደዚህ ያን ነገር ይሰማ ነበር መስማት የማይወደውን የወደደ መስማት የማይወደውን ነገር እየሰማ ነበር
guri Abraham garu sagale waqayyo dagawu qaba iji Abraham garu waqayyo tagarsisi argu qaba ture ya Abraham joro yegzawun nus masmat allebet ya Abraham ayin egzawr miyasayu neger mayet neberebet milli Abraham lafo waqayyo satti dem jede demu qaba ture ya Abraham egir egzawr wede masayu bota mel allebet karan ise oje debrayo kina assignment debrat kenna menama waqayyo ti cin lola ke sagale wallan so ke sagale yinntito lela neger inqifat agatmoona tigil gatmo kana afrota ko harra malitu mulata kenya qabalata zare raachinin nda hede yaderego minion nun obbolota wali lollu jerabra anya wandimochnen ወንድማማችንን እርስ በርሳችን አንጣላ ማለት አብርሃም ሳውዝ ፍየሶካ ኦሪን ፍየሶካ ብሪን ፍየሶካ ቀበኛን ፍየሶካ ኦቦሎን ወለሉን በርባጭ ሳምቲ ካፍቶች መጣሉ ይሄዳሉ ወንድማማች ግን ወንድሞች ግን አንዱን መጣላት የለባቸውም ያለ ነበር ፓርጊት ወገኖች እግዚአብሔር የእግዚአብሔርን ሐሳብ ይዘን እግዚአብሔር ፈቃድ ይዘን ማለት ለአላፊ ነገር ብለን እርስ በርሳችን ባንጨራረስ ይሻላል ወንደርቡብ ጀነ ኦሊከኛ ካምፊነ ኑቮይ ሳዋ ደርቡቱ ነማ ኦቦላተ ነማ ተቆተ ወኛት ሰይቹ የሚያልፍ ባለጠግነ ከብት ምን ያደርጋል ወንድማማቾችን እንድጣሉ ነው የሚያደርገው ሀፍት ያሳስታል ውቀት ያሳስታል አበኛ ወንድማነ መደጎጎርስ በኩምስስ የወንድማነ መደጎጎርስ ዋጉዳን ረጉዳን ገሩ ሙለተ ገኘ ቀበቹ ቀም ትልቁ ነገር ዋናው ነገር ራያችንን ቁልፉ ነገር እሱን መያዝ አለበት አብርሃም ጋፋሎት ይያደበየ ዋቀይዋን ተገርሲ ሲያርጉጀል ቀበ አብርሃም ከሎት ከተለየበት ስፍራ እግዚአብሔር የሚያሳየውን ማየት ጀመረ እጀሳውል ፉዴ ጓዋቀው ተገርሲ ሲርጉጀል ቀበቾ አይኑ ወደ ላይ አንስቶ እግዚአብሔር የሚያሳየውን ማየት ጀመረ ሐረስ ዋቀዮ አከሙለ ተገኛ አርግኑቲፊ አከኑ ይነገር ዋን ጎዴ ኑራሃካስ ዛሬ እግዚአብሔር እንድና የሚያደርገን እንዳና የሚያደርገን ነገር ከኛ ላይ እንዲያነሳ ይርዳን እግዚአብሔር ራያችንን የጋረደ ሁሉ ይገፍ ባይሉ በስልጣን ሁነት ነው አራ ራይከኛ ከንዳንገሰ ዋቀየኑ ራካስ ኦሳራን ለሙልናን ለ ወንቲ ሙለተና ማጉ ጉጅረጀ ለከኛ በግልጽና በስውር የሰው ራይ የሚያጨናግፍ አለ ወይ ደግሞ የሚጋረድ አለ ስለዚህ ቢልጥኑን ከናፊስ ኦጌሰታ ኦጌተተው ቀምናይቶ አከብራሃም እንደ አብርሃም ብሊሶ ሞን አለብን በቃ ጋፈሎት ይሰራ አደበይ ማለርገ ሙለተ ሳርክ ለፈዋቀዩ ኢላል ጀደ ኢላሉ ጀልቀብቾ ሎት ከሱ ከተለየ በኋላ ተከከለኛው ራይ ማየት ጀመረ አይ ሚለፉ ደደሙ ጀልቀቤ ጀፎ ጀሳቃሴ ኢላሉ ጀልቀቤ በእግሩ መንቀሳቀስ ጀመረ አይኑም በትክክል አጥርቶ ማየት ጀመረ አከሳድሪቲ አርሳድ የሰዋቀዩ አርሳቁልቁሉ ዲየሱ ጀልቀሎ አቆና እንደዱሮ መሰውያ ሰርቶ ማለት ነው ለእግዚአብሔር መሰውያን አድርጎ እግዚአብሔርን ያመስግን ነበር ያመልክ ነበር አማ ወደ አምልኮ ተመለሰ ማለት ነው አማሎልን ጅር ቆጨሎን ጅር ዋጋየጅና ሰው ባቀፈችዱ ወለለም ኢየሱስ ሃሌሉያ ማላተለም ክርክረለም እግዚአብሔርን ማምለክ ብቻ ነው ማስክሪ ቤንዳ ሃሌሉያ አሜን ዛሬ አምልኮን የከለከለ ምንድነው ጭቅጭቁ ክርክሩ በቤተ ክርስቲያን ውስጥ በዚህ ዘመን አገር ውስጥ የተክርክሪ ያስነሳ ምንድነው አይበቃኝም ራስ ወዳድነት ሜክሊ አራ የኙ ደሞሎ ላይራ አንንገው ኦፍጃለቹኒ መንወልዳከስ ሳቲ አናዱዋ ወንተጀዱዋ ቀየኑት ያዳባስ አናዱ እኔ ብቻምል እግዚአብሔር ከኛ ያውጣ Erra da lavanto ni mando. Halleluya. Waqayyo ijegenya nu kawan. Egziaber aynochachini kefatellin. Abrahami. Sagale waqayyo akkarage. Sagale waqayyo dagu qamna bolotako.
አብርሃም የእግዚአብሔርን ድምጽ እንደሰማ እኛም የእግዚአብሔርን ድምጽ መስማት አለብን። ከረዋ ቀዩ ደማኑ እንጀረት ደሙ ከም እግዚአብሔር ወደሚያሳየን ቦታ መሄድ አለብን። ሙለቲ አዴሙስ ፍን በርባጭ አርጉዝ በርባጭ ሰረገውን ሲን በርባጭ ሰብቲሬ ራእይ መስማትም ይፈልጋል ማየትንም ይፈልጋል። ከናፊ አብርሃም ነገ ደሞ ወንተቴ ግራት ደሞ ግራ ዋቀየ ሰርገት ማለን ደሞ ጆላ አብርሃም ሰምቶ ስለሚያድ እግዚአብሔር ወደሚያሳየ ቦታ ይሄዳል። ሎጥሞ ለፈመርጋ ለፈስሪት ዋንጋሪ ጀሬጅ መፎኒ ኒላላ ሎጥ ደሞ ወደ ለመለመ ስፍራ ዝምብሮ በአይን አይምሮት ብቻ ነው የሚሄደው። ገሩ ነሚ ዋቀዮዳ እዶ ዋቀዮፍተው ዋን ዋቀዮ ጀዱ አገ ያዴ የእግዚአብሔር ሰው ግን ለእግዚአብሔር ብሎ እግዚአብሔር ሄድ ያለም ቦታ ይሄዳል። ማሊ በጥዝን ለምን መሰላችሁ? ለምን መሰላችሁ? እግዚአብሔር የመረጠ እግዚአብሔር የፈለገበት ቦታ እዛ ምን አለ? በረከት አለ። እዛ ምን አለ? ሰላም አለ። አሜን። ለፈዋ ቀዮ ፍሌ ለፈዋ ቀዮ አከከ ይደፈት ዋቆሲ ከሮርሲ አቺማቱ ጅራ በጣ ኤባቱ ጅራ ነጋቱ ጅራ ከናፊ እግዚአብሔር ወዳሳየ እግዚአብሔር ባሳየበት ቦታ በረከት አለ። ሰላም አለ። ሰላም አለ። ስለዚህ ወገኖች ዛሬ እኛም ቆራጦችን ልክ እንደ አብርሃም ማለት ነው። አብርሃም ገረኩቴ ሰታን አብርሃም ጀቹኒ ጀልቀበሳ አራካብነ እና ይሰላል ፍረሳ ከሳ በየሳ ከሳ አዳም በየነ ማለት ነው። አብርሃም ብለን ስናይ ከዘመዶቹ ከአገሩ ተለይቶ የመጣ ሰው ነው። ከናዋ ማተቆ ጂኒ ጅሬኝ ነማ ከናወል ቀበቹን ቀብ ገረዋ ምጭ ሰዓት ይተደሙ ቀባ ዋዋ ምጭ ገረት ዋማ ሜዳቁ ቀባ ይቾል እሱ ወደ ራእይ ብቻ መሄድ አለበት እንጂ ሌላ ቦታ መሄድ የለበትም። ስለዚህ ሎጥ ይሰጥ ያደባውኒ ስሪዳ ስሪዳ ጀደተንዩ ጀላ ሎጥ ከሱ መለየት ያስፈልጋል። እኔ አሰምርበታለሁ። ከናፊ ረስ ቦሎተቆ ዋቀዩ እኒን ዋሜ አማናማዳ እግዚአብሔር ጠራን አምላክ ታማኝ አምላክ ነው። ባየሎት ነመከሎት ተይጀቹ ረፈቀኛ ፊ ያለቹ ደንደሱ ተአተሪ ሙለተከሰኒ ሞየሁዱ ደንደኤ ሙለተከሰ ዮቀቡ ደንደኤ ሚለፉዱ ዮሲን ኦርኬ እጃን ቆልካተኒ ኢላሉ ሲን ኦርከታናን አከዚን አገኘ ሲን ጎራታናን ሎቲቲ አደበውን ገሩ ኡንደገኛ ኒበርባት ሰይጆ ዛሬ ራይ በደም ካላየን እግዚአብሔር ያሳየን ራይ ካላየን ከሮጥ መለየት ያስፈልጋል። የምንወደው ነገር ሊሆን ይችላል የምናከብረው ነገር ሊሆን ይችላል ከለውጥ መለየት አለብን። ከና ፕሮቶኮ ግቢ ዋቀዮ አከንም ጀዱ ገነቲ ሰዋይ አብርሃም ፎይ ሎጥ ኢሚቲ አናፊዝን ትድበተ ጀቹራ ዛሬ ወገኖቼ ቃሉ ለሎጥ ለኛ የተናገረ ነው። ከና ግቢ ከናፊ ዊዴቢ ተውቀም ነጀቹዳ ለዚህ ቃል ያደበው ቀም ነጨው መልስ መሆን አለብን። መለየት ካለብን ነገር ዛሬ አሁን መለየት አለብን። ከናፊ አብርሃም ጋሆ ዋማሜ ጋፋር ገዴም ኦሌም ቡለቹራ ገረሙለሳት ቀጀሌ ከናፉ ዋቀዮ ገረሙለተ ከኛት ንዋ ቀጀልቹ ሎጥን ገሩንቲ አዳባሱ ስንቲ አዳባሱ ኢየሱስ ጎታ ከኛ ይለይልን እግዚአብሔር ወዳሳየው ምድር እንድንደርስ እግዚአብሔር ረዳ። ዋቀዮ ገለን ጉዳናታኦ ቀረነ ጥሙር አስመረት ዋቀዮ ጋሪ አሜን። ዋቀዮ ንስዋሜ ጋሪ ዳ ዋቀዮ ንናዋሜ ጋሪ የጠራ እግዚአብሔር ሱታማኝ ነው ጻድቅ ነው እግዚአብሔር። አንተ በተጣራ ጥሪ የጠራ እግዚአብሔር ዛሬም በክርስቶስ በኩል የጠራ እግዚአብሔር አሜን ትክክለኛ መልአክ ነው። ዛሬ ከዓለም የተጠሩ ሰዎች ነን። ምንም ሎጥ መሳይ ነገሮች አስፈልግም። ኢየሱስ ጌታ ነው። አሜን። በቃ ወነከ ሎጥ ይተያረስ ከኩሃራ ጌሰት ክርስቶስ ኢየሱስ በየለፋ ጌሳ ሙአሜ ዱከራ ለሚጢ ጌሳዲ ግራይፈ ድንቀሲሳት ከዲግዲቁ ጨለማ ወደ ምድነቅ ብርሃን የጠራን ጌታ ያለም ብራን ኢየሱስ ማለት ነው። ሊያድነን ወደኛ መጥቷል። አሜን። ሊያድንሽ ሊያድኒ መጥቷል። ስለዚህ ቀጥታ ማለት ነው ከክርስቶስ ጋር ተስማምተን የምንኖርበት ጊዜና ሰዓት ነው። ኢየሱስ ጌታ ነው። ከናፊ ከለቲ ማክርስቶስ ይጆሪ ገለ ስት መጣኔ አከጅራኑ ኩን ፍዳፍ ከሮሮዋ ቀዮቲ አቀይ ስናይ ቢሱ ካረነት ሙር ኮፍታ ገለኒ ሲፋቶ አሜን። ሰማይ ምድር ጌታ አባቶ ክብር ተመስገን አሜን። ስለዚህ ቃል ተባረክ አሜን። ዱቢካና ፈብፈም ያለቶም አሜን። ሎጢ ካንታይ ኑቀቤ ካን ገረሙለታ ከኛ ከይኒ ላለጎል ዱቢከ ከጠገኝ ወነዱጎል ገረሙለታ ከኛ ተከንደብኝ ወነዱጎል ኡንዱማኑ ራጭያ አሜን።
እንደ ሎጥ መሳይ የሆነ ነገር ማናቀው ነገር ዛሬም የያዘን እንዳነድ ያደረገን እንዳንሰማ ያደረገን እንዳናይ ያደረገን የጋረደን በሙሉ በክርስቶስ ኢየሱስ ከኛ የተለየ ይሁን። አሜን። ከአይኖቻችን የተለየ ይሁን። አሜን። ከእግራችን የተለየ ይሁን። አሜን። ከአሳባችን የተለየ ይሁን። አሜን። ሁሉ ጊዜ ጭቅጭቅና ክርክርን በአገራችን በምድራችን ላይ ያደረገ ወንድምና ወንድም እንዲገዳደሉ ያደረገ በጌታችን መዳርታችን በኢየሱስ ስም የተመታ ይሁን። አሜን። ኦፖሎኒ አቀወል ፍጣና ቀወኛ ተነትሪፈቴ ነትሪፈቴ ለነቀወልኛ ተንገንጎት ነንገው ከጀረኒ አናመለሲ ግንተው ወልንጀቹራን ቀወኛቻት ወልኛችስ ቢየከኛ ከሰት ቢየጦጵያ ከሰት ቢዮርሚያ ከሰት ወጀተማከንጅ ወጂና ከሲስተሚን ዘረጋ አመጅሩኩ ኢገ ኢየሱስ ክርስቶስ ኢናጉባቱ አሜን። ኑ ኦፖሎታ ጀደ አብርሃም ኦፖሎኒ ወልነጀሲ ኦፖሎኒ ወልሎሊ ኦፖሎኒ ወልንቆጮሊን ከናቦዴ ራምቦዴ መቃ ጎፍታ ኢየሱስ ክርስቶስን ቢየከኛ ሰበከኛ ግዱትና ጋናተው አሜን። ኢትዮጵያ ጀረምቱ ከነ ከሰትና ጋናተው በአፍሪካ ከሰትና ጋናተው ጉርጉዳ አርጊቶር በረትና ጋና ሃተው አሜን። ነምኒ ወልን ቆጮሊ ነምኒ ወልን ፍቲን ነምኒ ወልን ነጀሲን ሀገው ወቦላኖ ወልን ፍቲን ሀገው አሜን። ማራባንዶ ናሞስክሪ ቤንዳ ወንድማሞች አይጨራረሱ ሂቢቃ አይገዳደሉ ሂቢቃ አሜን። ሳዳባያ አይገዳደሉ አይገፋፉ ይብቃ አይበቃኝም በማለት ራስ ወዳድነት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከሰው ልጅ ሁሉ ይወገድ አሜን። እግዚአብሔር አብርሃምን የለየ ጌታ በኢየሱስ ስም ህዝባችንን ቤተ ክርስቲያንን አንተ ለየው አሜን። ለየን አሜን። በናዝሬቱ ጌታ ስም ስልጣን ማይ አላስፈላጊ ነገር ማፈልገው ነገር ሁሉ ለየን አሜን። ዋንን ጃለን ዋንን በርባድርቲ አቁማ አብርሃምን አደባፍተ ጎፍታ ሲከራና አደንባሲ ወዳ ክርስቲያና አደባሲ ሰበከኛ ቢየከኛ አደባሲ ወልኛ ቹራ ወለጀሱራ አደባሲ ወልቆጨሉራ አደባሲ አሜን። ወልጂተሱራ አደባሲ አሜን። ጎፍታ ኢየሱስ ክርስቶስ ሰምኒከኛስ አጀጀሜ ወልዳን ክርስቲያና አጀጀምቴ ዋናት የጥቶ አከጎት ፍገርጋሪ አሜን። ዋኑማት የጥቶ ከሰጣ አከርገም ንገርጋሪ አንተ ምፈልጋው እምትፈልጋውና እምትወደው ነገር ላይ በክርስቶስ ኢየሱስ ስም ሁሉ ጊዜ ያኒ ወደን አንተ እንድንከተል ደሞ እርዳ አሜን። ካሁን በኋላ ጌታ መንፈስ ቅዱስ ያዘን ወደ ኋላ ያደረገን በሁሉ ከኛ ላይ በኢየሱስ ክርስቶስ ስም ይበጣ አሜን። ሂለይ ክብሪ በእኛ ላይ ገለጥ አሜን። ከናን ቦዴ አራን ቦዴ ወንት ሲትን ቶለ ዋንሲ ቢልፍነ ይላኔ ንቲ አደበው ፈንኬ ከሮር ከድዋናታው ገለን ልፍኒ ጉዳን ተንሶ ከረትሲ ፈታው ክብሩን ሁሉ ተገለለ ራሲ ውሰድ በጌታ በኢየሱስ ስም ስትል አሜን አሜን። ተባረኩ ኤፍማ የአብርሃም በረከት ኤቢ አብርሃም የኢሳቅ በረከት ኤቢ ኢሳቅ ያዕቆብ በረከት ኤቢ ያዕቆብ ዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጋ የሐዋርያት በረከት ኤቢ ርገሞታ የጌታችን ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ሁላችሁ ጋር ይሁን ኤቢ ፈፈቁ ሁሉ እንደከሰለ እግዚአብሔር ጠብቀን ዋቀዩት እግዚአብሔር ፍቱን ለኛ ይመልስ ዋቀዩት እግዚአብሔር ይራራልን ዋቀዩ ሰላሙን ይስጠን ነጋስ ነው ፈላት አምላካችን እግዚአብሔር እንደምባላ ሰዓት ነው ከፊት ለፊታችን ይወጣ ዋቀዩት ባንከኛ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን። ለው ነው አሜን እግዚአብሔር ቢፈቅድ ዮዋቀዩ ጀ ብንኖር ዮጅራን ሌላ ጊዜ እስከምንገናኝ ድረስ ወያብራንከ ወለገረ የእግዚአብሔር ጸጋ ይብዛላችሁ ይላል አያኒ ዋቆት ይባላል ሻሎም ብለን ሻሎም ጀነ እንሰናበታችኋለን ስንግግስ ነጥራጣ